ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك آسم السائمت አስመሳይ ነኝ እንዴ እላለሁ እንደው አንዳንድ ጊዜ ራሴን ስታዘበው ከራስ ጋር ማውራት ደስ ይላል አይደል አስመሳይ ማለት ያልሆነውን ለመምሰል የሚጥረው ማለት ነው ከፍ ሲል ደግሞ በሁለት ፊት የሚኖር ሰው ነው መናፍቅነት ልንለው እንችላለን በመናፍቅነት የማይጠረጠር ደግሞ ማን አለና ራሳችንን ባንጠረጥር ገርሞ የሚገርም ነው የሚሆነው እንኳን እኛ መናምንቴዎቹ ታላቁ ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ጀምር እስቲ ስሜ በዝርዝራቸው ውስጥ ካለ ብለው ከአላህ መልእክተኛ ሶለላሁ ዐለይሂ ወሰለም ይስጥረኛ ሁዘይፋ ኢብኑ ዓሊ የማኒ ደጅ ጠንተዋል እና ሐንዞላም ጀምር ሁኔታቸውን ሸክከዋል ማስመሰል ነፍቅና የሆኑትን መርሳት ያልሆኑትን መስሎ መታየት ያልበሉትን ማከክ ዘንጋዳ የበሉ ነጭ ጤፍ ማስጣት ተውሰው ደብሰው የራስ እንደሆነ ማስመሰል ውስጥ ያረረ ሆኖ ሳለ ደብቆ መታየት በልብ ነገር ያኘቁ በጥርስ መዋሸት ሰው ሲኖር ሶላትን ማሳመር ለብቻ ሲሆኑ ማጣደፍ በግላጭ አጅነቢን መራቅ በጓዳ ደግሞ መተሻሸት ኢላሂ ማስመሰል ሳይማሩ የተማሩ መምሰል በትንሽ ዕውቀት እንግሊዘኛን መቀላቀል ያለ ዚክር ሙስባሃ ማጠልጠል ያለ ዕውቀት ዑለማዎችን መዘርዘር ኪታቦችን መቁጠር ማስመሰል በርሾ ለቦካሊት መነፋፋት የራስን ትክክለኛ ዋጋ መስቀል በቤት ቀጋ በውጭ አልጋ ለእንግዳ መነጠፍ የሚያውቁትን ሰው ደግሞ ማንጠፍ እስኪያገኙ መሽቆጥቆጥ ሲያገኙ መቆፈስና መለጠጥ ሲገናኙ ሩሂ ሀቢብቲ ሲለያዩ ደግሞ ቆይ ባልሰራላት ይችላል መምሰልና ማስመሰል አርቲፊሻል ሆኖ ኦሪጅናል መምሰል ቅብ ሆኖ ወርቅ መምሰል ሆኖ መተወን አንገት መድፋት ሸቂ ሆኖ ተቂ ፋሲል ሆኖ አቢድ አጥፊ ሆኖ የዋ ጨዋ መምሰል ኢማንኛ መምሰል አላህን ፈሪ መምሰል ዛሂድ መምሰል አስሪ ሂጃብ ማስተካከል ሁሉ መያዝ أعوذ بك من النفاق جيتاي هوي كنفقنا بانت تطبقال بتعلم اكرائنات بتلي انيا دين يزنال يمن الوطاتوچ هنيتا فتمو يواطلات كوتارا اسمساي هولا تلالچ بنانته نو بسو يالو اياندانديش نناوكشال ايالچ كلصون تناكرالچ يغون انغزي عند تكراي واسيت ليجوان اندي اسقرالا طيقچ እሱም ከመጋራጃ ጀርባ ካልሆነ አላቀራትም ብሎ ያዙኝ ልቀቁኛል ትምህርት ቤት እንደፈለጋችሁ ስትሆኑ አይደል እንደምት ሁሉት አሁን እዚህ ምን ነው የሚጋረድላችሁ በእናት አስመሰል ቁጭ ብላ አስቀራ አለችዋ ሞለጨችው ከዚያ በፊትም አንዱን ተከራይ ባለፈው እህቴናት ስትላል ነበር ታሪያ ዛሬ እንዴት ተጋባችሁ ብላ እንዳሸማቀቀችው ትዝ ይለኛል እሱም ሲያቀብጠው እህቴናት ባሪያ በወሩ ነበር የተጋባው ወይ ታለ ወደ ነገራችን ስንመለስ سنመስልና سنናስመስል ከስንት ጥፋት ወድቀናል መሰላችሁ ስንቶችን ሳታለናል እንደ ቀል ጀምራናቸው ስንት መጥፎ ባህሪያቶችስ ባህሪያችን ሆኖ ቀርተዋል ማስመሰልን ከተላመደው የህይወታችን አካል ሆኖ ሊቀር ይችላልና መጥፎ ውጤቱን ለማህበረሰባችን ይተርፋልና እስቲ ወደ ማንነታችን ለመመለስ ነውከር ሰው የትኛውንም ጥፋት ቢያጠፋ ሰው ነውና አይገርምም ትልቁ ጥፋት ግን በጥፋቱ ሲቀጥል ጥፋት መሆኑን ይያወቀ ጥፋትንም ደማት አድርጎ ሲይዝ ነው ዛሬ ላይ ትልቁ ችግራችን የውጭና ውስጣችን አለመመሳሰል እንደ ዛሬ ሰው ውጭና ውስጡ መፈራረቅ የጻይ መውጫና መግቢያ እንኳን የተራራቀ አይመስለኝም
አምላኪ ሆይ ሁኔታዬን እንደ ኢትዮጵያ ታደርግብኝ። የኢቢሲ ኢትዮጵያና እኛ መናውቃት ኢትዮጵያ እኔ ራሴን ማውቆ መሐመድና ሰዎች ስለኔ የሚሉት መሐመድ እንዳንራራቅ ተጠብቀን መሐመድም እንደ መሐመድ አይሻም እንደ አይሻ ቢሆኑ ነገሮች እንዴት መልካም ነበር። ያ ረቢ አንድ በደን ከራሳችን ጋር አስታርቀን ከማስመሰል ተጠብቀን በውጭም በቤትም በጽሁፍም በተግባርም በፌስቡክም በተጨባጭም በዳዕዋም በጓዳም አንድ አድርገን እኛኑ ከኛ መሳስለን ሰዎችንና ነገሮችን በየደረጃቸው ስለማስቀመጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎችን ማረፍ በሚገባቸው ቦታ አሳርፏቸው ማለት ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጎሳዎቻቸው ውስጥ ትልቅ ክብር ላላቸው መሪዎች ክብርም ግምት የሚሰጡ ነበር። አው ክብር ለሚገባው ሰው ክብር ስጡ። ስም ያለውን ሰው አታሳንሱ። የተከበረን ሰው አታዋርዱ። ከባድ ሰው ይክበዳችሁ። ምሁር ይግዘፍባችሁ። አዋቂዎችን ቦታ ስጧቸው። ደጋቆችን አስተውሏቸው። በእድሜ ትልቃችሁን አክብሩ። ሽበት ያለውን አታነውሩ። በድፍረት ወደ ላይ አትናገሩ። እኛም ሰው እሱም ሰው አትበሉ። ከፊት መቅረም ያለበትን አስቀድሙ። ትልቃችንን ያላከበረ ለትንሻችን ያላዘነ ከኛ አይደለም። መከበር ለሚገባቸው ሰዎች ክብር ስጡ። አላህ ክብር ያጎናጸፋቸውን አክብሩ። አላህ ከፍ ያደረጋቸውን አታዋርጉ። ኢማሞችን፣ መሪዎችን፣ ምሁራንን፣ አሊሞችን፣ የእድሜ ባለጸጎችን፣ ወላጆችን፣ መምህራንን፣ የቁርአን ሐፊዞችን አክብሩ። አላህ ደረጃ ሰጥቷችኋልና ከሌሎች አስበልጧችኋልና በሚበልጣችሁ ሰው አትኩሩ። ሰውን አትናቁ። በትልቅ ሰው አትሳቁ። አትሳለቁ። ተናጋሪን እስኪ ጨርስ አዳምጡት። አድብ እፍረትና ትህትና ይኑራችሁ። ኩራትና ጉራ አይንካችሁ። እፍረት ከኢማን ክፍል አንዱ ነውና ደግሞም በተቃራኒውም ስሩ። ሰዎችንና ነገሮችን በልካቸው ያዙ። ሰውን ከኪሎ በላይ አትስጡት። ባልደረሰበት ማዕረግ አትጥሩት። ለሱ በሚመጥነው ቦታ ብቻ አስቀምጡት። ያለውን ነገር ብቻ አለህ በሉት። በሌለው ነገር አታልቁት። ያለ እውቀቱ አትስቀሉት። የማይመጥነውን ከፍታ አትሸልሙት። ያልደከመበትን ደረጃ አታጎናጽፉት። የእሱ ያልሆነውን ካባ አትደርቡት። ያታለለን ከእኛ አይደለም ብለዋል እናርሳቸው። ደግሞ ዲህ ሰውን ብቻ ሳይሆን ወሬዎችንም በሚገባቸው ቦታ አሳርፏቸው። ዜናዎችን በሚመጥማቸው ቦታ አስቀምጧቸው። ትናንሾችን ትላልቅ አድርጋችሁ አዘግቧቸው። መለኪያችሁን እውነት እንጂ ስሜታችሁ አታድርጉት። ለእውነት ጉዳይ ሁለት መስፈሪያዎችን አትጠቀሙ። የእኛ የሌላ እያላችሁ አትቀምሙ። አትቀንሱ፣ አትጨምሩ። ውስጣችሁ ባይፈልግም ፍትሐዊ ሁኑ። በራሳችሁም ላይ ቢሆን እውነትን ተናገሩ። ለትላልቅ ዜናዎች ትልቅ ሽፋን ስጡ። ትናንሽ ወሬዎችን አታጩሁ። ሁሉን ሽውታ አትከተሉ። ከሁሉም ንፋስ ኋላ አትሩጡ። የሰውን ምቾትና ሰላም አትንሱ። ትልቅ ትንሹን ሁሉ ካላወራን አትበሉ። የሰማውን ሁሉ የሚያወራ ውሸታም ነውና። እርቃን ዜናዎችን ቀለም አትቀቡ። ባዶ መረጃዎችን አትካቡ። አርዕስት አሳምራችሁ ሰው አትጥሩ። ከቁም ነገር የማይመደበውን ወሬ እንደ ትልቅ ዜና አታጉኑት። ነገሮችን በየእርከናችሁ አስቀምጧቸው። ለሁኔታዎች የሚገባቸውን ያህል ብቻ ስጧቸው። ስለ እውነት መስክሩ። በግርግር አትምሩ። ተቆጣጣሪ መርህና መመሪያ እንደሌለው ማህበረሰብ አትሁኑ። በእስልምና ስርዓት ተመሩ። እስልምና ረጋ ያለ ጨዋ፣ በቁም ነገር የተሞላና የተከበረ ነውና ለሃይማኖታችሁ ተገቢውን ክብር ስጡ። ይህ ነው የዲናችን አስተምህሮ። ኢማናዊ ወጎች